ጤና ይስጥልን ውድ ተመልካቾቻችን። በእስራኤል ሀገር ያለው ያኗኗር ሁኔታ በኢትዮጵያ ከነበረው የተለየ ነው። ይህም በአመጋገብ ልምድ፣ በንጽህና አጠባበቅ፣ በጤና ጥበቃ። በዚህ ተከታታይ ዝግጅት በህብረተሰባችን ውስጥ የሚከሰቱትን የተለያዩ የጤና ውከቶችን እንዴት መከላከል እንደሚቻል፣ የበሽታዎችን መንስኤ ለማስረዳትና በቀላሉ ለበሽታዎች መፍትሄ ይሆናል የምንላቸው ምክሮች በዝግጅቱ እንለግሳለን። በዚህ ተከታታይ ዝግጅት የተለያዩ ህክምና ባለሙያዎችም ይሳተፋሉ። ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን አላችሁ? እነሆ ዛሬ ጤናችን በተሰኘው ዝግጅታችን በተለይም ስለ ስኳር በሽታ ባለሙያ ጋብዘን እንወያያለን። እንደሚታወቀው በዓለምም ሆነ በአገረ እስራኤል ይሄ በሽታ በመስፋፋት ላይ የሚገኝበት ሁኔታ ነው ያለው። እነሆ በዛሬው ፕሮግራማችን ዶክተር ሰፈፈን በጤና ብሪኡት ድርጅት ውስጥ የአገር አቀፍ የጤና አጠባበቅ ትምህርት ስራ አስኪያጅ ነው። እሱንም በዚህ ጉዳይ ለማወያየት ጋብዘነዋል። ጤና ይስጥልኝ ዶክተር። ጤና ይስጥልኝ ሰለሞን፣ እንደምን አለ? እንኳን ደህና መጣ። እንኳን ደህና ቆያችሁ። በጣም ጥሩ። እንግዲህ ከስኳር በሽታ ከሚለው ቃል እንምጣ። ይሄ በሽታ ምንድን ነው? አዎ፣ እንግዲህ ስሙ በትክክል እንደሚያመለክተው ስኳር በሽታ ማለት በአጭር አገላለጽ ከምንበላው ምግብና መጠጥ ተጨምቆ ወደ ሰውነታችን የሚገባው ግሉኮዝ የሚባለው የምግብ ንጥረ ነገር በሰውነታችን ውስጥ በአግባቡ ሳይዋሃድ ሲቀር እና ተራፊ ሆኖ በደም እየተንጓለለ በሽንት በመውጣት ህመም የተባለውን ችግር የሚፈጥር ነው። ይሄ ችግር እንግዲህ ቅድም አንተም እንዳነሳኸው በዓለም ላይም ከፍተኛ ችግር ሆኖ ነው የሚታየው። በተለይ ባደጉ ሀገሮች ውስጥ ነው የሚገኘው እና በእኛም ህብረተሰብ ውስጥ በእውነት ቅድም እንደጠቆመው ችግር ሆኖ ይገኛል። ግሩም ነው ዶክተር። እንግዲህ ድሮ ድሮ ኢትዮጵያ በተለይ በገጠሪቱ አካባቢ እንደሚታወቀው የስኳር በሽታ እና ሌሎች ተመሳሳይ ነገሮች የሀብታም በሽታ የሚል ሁሉ ዘይቤ ነበር። ይሄ ነገር እንዴት ሊሆን ቻለ? በህብረተሰባችን ውስጥ እየተከሰተ ነው? የሚገርም ነገር በእውነት ይህ አባባል እውነትነት አለው። በአገርኛው ዘይቤ የተነገረ በመሆኑ እንጂ እውነትነት አለው። ለምንድን ነው የስኳር ብዛት የሚያጠቃቸው ሰዎች በአብዛኛው ሰውነታቸው ክብደታቸው ከመጠን በላይ ከፍ ያለ፣ ብዙ ጊዜ በመቀመጥ ጊዜያቸውን የሚያሳልፉ፣ በአጠቃላይ እንደው የሰውነት እንቅስቃሴ ስራ፣ የጉልበት ስራ ብዙ ጊዜ የማይሰሩ፣ ከዚያም ጋር እንግዲህ የልዩ ልዩ ምግቦች መለወጥ፣ እነዚህ ነገሮች አንድነት ሆነው ነው የድሎት በሽታ። የድሎት ያለው ሰው ሰውነቱ ወፍራም ነው ሁልጊዜም ባይሆንም። በዚህ መንገድ አባባላቸው ልክ ይመስላል። ያው ድሎቱ አልተመቸንም ማለት በጤና ሰበብ አስባቦች ሊያስከፍለን ነው ማለት ነው። ምክንያቱም እንደሚታወቀው በገጠሪቱ ኢትዮጵያ ሌላው ቢቀር ቦርጭ ያለው ሰው ሁሉ የማይታይበት ሁኔታ ነበረ። እና እንዴት ነው ምቾቱ እንደ በሽታ ተቀየረ ማለት ነው? ይሄ ነው እንግዲህ አሁን ባልከው ጥያቄ ላይ ተነስተን የስኳር ብዛት መነሻው ምንድን ነው የሚለውን ልንዳስሰው እንደማለት ነው። የስኳር ብዛት ዋና መነሻው ከመሰረቱ ቅድም እንዳልኩት በአመጋገባችን ሚዛናዊነት ሲጓደል ነው እና ከመጠን ያለፈ ማለት ዶክተር፣ ሚዛናዊነት ይጎለዋል ሲባል እንደው ተመልካችም የበለጠ ግልጽ እንዲሆን፣ ሚዛናዊነት ይጎለዋል ማለት በሰውነታችን ውስጥ የምግብ ፍላጎት እንደ ቁመታችን፣ እንደ ክብደታችን እና እንደ ስራ ጠባያችን በጣም በስራ ጠባያችን ብዙ ኃይል የሚያስፈልገን ከሆነ ከዚያ ጋር በተመጣጠነ ሁኔታ ነው የምግባችን መጠን የሚመጠነው። ይሄ ተመጣጥኖ ሲገኝ ሚዛናዊ አመጋገብ ይባላል። ስለዚህ በሀገራችን ለምሳሌ በአኗኗራችን የነበረው ሁኔታ ዞር ብለን ስንመለከት አብዛኛው ሕዝባችን እዚህም የሚገኘው በገጠሩ ክፍል የኖረ ነው። በገጠሩ ክፍል ያለው የስራ ባህሪ ደግሞ ሁልጊዜ በጉልበት የምትሰራው ስራ ነው።
ሩጫ አለበት፣ ሸክም አለበት፣ እግር መንገድ አለበት እና ይሄ ሁሉ ሳናውቀው ለካ ለጤናችን አንድ ከፍተኛ ጥቅም ሰጥቶ ቆይቶ ነበር ማለት ነው። እና የምንበላው ምግብ ደግሞ በአብዛኛው ብዙ ቅባት አይበዛበትም፣ ብዙ ስኳር ነገር፣ ጣፋጭ ነገር አይበዛበትም። የምንበላው ምግብ ደግሞ እንደዚህ በጣም አሁን ከመጠን በላይ ልንለው እንችላለን የምንመገበው፣ እዚያ ደግሞ መጠኑን ጠብቆ ነው፣ እንዲያውም ከመጠን በታችም ነበረ። ስለዚህ የስኳሩ ብዛት ማለት አዎ፣ ማለት የምግቡም ሁኔታ ስለዚህ የስኳር ብዛት የሚመጣው ዋና መሰረት አድርጎ የሚመጣው እነዚህን ነው። ምግባችን በትክክል ሳይመጠን ከሰውነታችን አቋም ክብደት አንጻር ከስራችን ጠባይ አንጻር ሳይመጠን ሲቀር የበላነው ምግብ ደግሞ በአካላችን እንቅስቃሴ በስርዓት በሰውነታችን ውስጥ ሊዋሃድ ሳይችል ሲቀርና በተፈጥሮ ደግሞ ይህንን ምግብ የሚያዋህደው ኢንሱሊን የተባለ ተፈጥሯዊ መድኃኒት አለ። አካላችን የሚያመነጨው ቆሽት በሚባለው አካል ነው የሚመነጭህ። አንዳንድ ጊዜ በአንዳንድ ሰዎች ዘንድ በዘር አፈጣጠር ይሄ ኢንሱሊን የተባለው በበቂ ደረጃ የማይመነጭበት ሁኔታ ተፈጥሮ የሚገኙ ሰዎች አሉ። ያ ራሱን የቻለ ከዘር ተወራርዶ ሊመጣ የሚችል ራሱን የቻለ ነው፣ ግን እንደ መነሻ እንደ መሰረታዊ መነሻም ነው። የስኳር ብዛት ለምሳሌ ብዙ ሰውነታቸው ወፍራም ሆኖ ክብደት ኑሯቸው ግን የስኳር ብዛት የማይታይባቸው ሰዎች አልፎ አልፎ ይኖራሉ። ይሄ ማለት እንግዲህ ያ በተፈጥሮ በቆሽታችን አሰራር ላይ የገጠመው የዝርያ ችግር ፈጽሞ የሌለባቸው እንደማለት ነው። ዶክተር ግሩም ነው እንግዲህ እንደሰማሁትና እንዳነበብኩት የስኳር በሽታ አይነትም አለው ይባላል። አንደኛ ሁለተኛውና ከዚህ ጋር አብረህ እንድታብራራልን የምፈልገው በዓለም ደረጃ የዚህ በሽታ ሁኔታ በዓለምም በሀገራችን በምን አይነት ሁኔታ ይገኛል? ሌላው አብረህ እንድትዳሰው የምፈልገው ነገር አንድ ሰው የስኳር በሽተኛ ከሆነ አዝማሚያው ምልክት አለ ወይ? እስቲ እነዚህን ጥያቄዎች እንግዲህ በመጀመሪያ የስኳር ብዛት ችግር በዓለም ላይ በምን ደረጃ ይገኛል የሚለውን ብናየው፣ በዓለም ደረጃ ቅድም እንደጠቆምነው በተለይም ባደጉት ሀገሮች ማለት እስራኤልን ጨምሮ እንደማለት ነው የስኳር ብዛት በአሁኑ ጊዜ በጣም ከፍ እያለ እያሰጋ የሚታይ ችግር ነው። በእስራኤል ሀገር ብቻ በአሁኑ ጊዜ በመቶ ሰዎች ውስጥ እስከ 7 ሰዎች ስኳር በሽተኞች ሆኖ ሊገኙ ይችላሉ። ማለት ከመቶው ሰባቱ የስኳር ብዛት አለባቸው። እንደገና ደግሞ ይህንን ሁኔታ በአረቦች ማህበረሰብ ብናየው እስከ 10% ይገኛል። እነሱ ጋር ይበዛል ማለት ነው። በጣም ከዚያም በላይ በጣም አሳሳቢ የሆነብንም ምክንያቱ ይሄ ነው። በእኛ ህብረተሰብ ውስጥ ለምሳሌ ከ17% በላይ ይገኛል። ይሄ በጣም አስደንጋጭ ነው። እና ይህን ያክል አሳሳቢ ሆኖ በመታየቱም ነው እንግዲህ አሁን የሚደረገው ሁሉ ጥረት እንደምትሰማው፣ በተለይም በጤና አገልግሎት ድርጅት ይህንን ያክል ጥረት የሚደረገው እና በዓለም ደረጃ በጣም አሳሳቢ ችግር ሆኖ ብዙ ብዙ ስራ እየተሰራበት ነው። ትልቁም ስራ ትምህርት ነው፣ ህዝቡን ማስተማር ነው። ይሄ ሆኖ ያለ የስኳር ብዛት አይነቶች አሉት። አይነት አንድ አይነት ሁለት እና ሌላም በሶስተኛ አይነት የሚመደቡ አሉ። አይነት አንድ የምንለው ዋናው ከ17 ዓመት እድሜ በታች ያሉትን ህጻናት የሚያጠቃው የስኳር ችግር ነው። ይህም ችግር የሚመጣው በቀጥታ በተፈጥሮ ችግር ነው። ሲፈጠሩ ቅድም እንዳልነው በዚያ ቆሽት በሚባለው አካላቸው ላይ ኢንሱሊንን የማመንጨት ኃይላቸው ፍጹም የሌለ ይሆናል። በከፊል በዘር የሚወራረድ ሊሆን ይችላል። በቀጥታ በዘር ነው። ሁለተኛው የአዋቂዎች አይነት ሁለት የሚባለው የአዋቂዎች የስኳር ብዛት ችግር ነው። ይሄ እንግዲህ ከ25 ዓመት ጀምሮ ወደ ላይ ያለው ሰውነታችን እያደገ በሄደ ቁጥር እያረጀም ነው የሚሄደው እንደማለት ይቻላል። ያን ጊዜ በተለያዩ ቅድም በገለጽናቸው ምክንያቶች የስኳር ብዛት ይፈጠራል። በሶስተኛ አይነት የሚመደበው ደግሞ ለምሳሌ ሴቶች ሲያረግዙ
በርግዝና ወቅታቸው እንደዚህ አይነት የስኳር አለመመጣጠን ችግር ይገጥማቸዋል። ከዚያም በተረፈ ልዩ ልዩ መድኃኒቶች በሚወሰዱበት ጊዜ ረጅም ጊዜ መድኃኒቶች ተጓዳኝ ጉዳታቸው አንዱ የስኳር ብዛትን የማምጣት አቅጣጫ የሚፈጥሩ ነገሮች አሉ። በቀዶ ጥገና አኳያም ስናየው በተለይ በሆድ ቃ የቀዶ ጥገና በተለይ በጨጓራ አካባቢ በሚደረግበት ጊዜ በአንዳንድ ስህተቶች ተጓዳኝ ችግሮች ይፈጠራሉ። ያን ጊዜም የስኳር ብዛት ሊነሳ ይችላል። የስኳር ብዛት ምልክቶች አሉት። ዋና ምልክቶቹ እውቅ ምልክቶቹ በሶስት ይመደባሉ። አንደኛው ከፍተኛ ራብራብ ማለትና በልቶ አለመርካት ነው። ሁለተኛው ደግሞ ውሃጥም ማለት ነው። ለምን ስኳሩ በደም ውስጥ ለሚንከራተት ያ ስኳር ብዙ ፈሳሽ ወደ ውጭ እንዲወጣ ምክንያት ይሆንና በየጊዜው ሽንት ይመጣል። ሌላው ሶስተኛው እንግዲህ ራብራብ፣ ሽንትና ከፍተኛ ድካም ስሜት፣ እነዚህ ነገሮች ወሳኝ የሆኑ ምልክቶች ናቸው። እዚህ ላይ ግን በጣም ለተመልካችም ለአድማጮችም የምንጠቁመው እነዚህ ምልክቶች የሚመጡት በጣም ዘግይተው ነው። ህመሙ ቀስ ብሎ በጸጥታ ስር እስከሰደደ በኋላ ከጎዳን በኋላ መጨረሻ ላይ በግልጽ የሚታዩ ምልክቶች ናቸው። ይሄ ከመታየቱ በፊት ግን ብዙ ሰዎች በዚህ የስኳር ህመም እንዳለባቸው ነው። የስኳር ህመም አንዱ በጣም መጥፎ ባህሪው ምንድነው? ጸጥ ብሎ ነው እስከ መጨረሻው ድረስ የሚጎዳ። ስለዚህ በዚህ ወጋጣሚ መጠቆም እንፈልገው አስቀድሞ መመርመርና ሁኔታን ማወቅ እጅግ አስፈላጊ ነው ማለት ነው። አዎ፣ ምልክቶቹ እንግዲህ ራብራብ ማለት ሁኔታ፣ የመጠማት ሁኔታ እና የሽንት ማለት ስሜት ናቸው ማለት ነው። እና ከፍተኛ ድካም መዝለፍ ነው። አዎ፣ ግሩም ነው። ስለዚህ የዚህ ሁሉ መፍትሄ ምንድነው? በተቻለ መጠን እነዚህ ምልክቶች የሚከሰቱት ዘግይተው ስለሚሆን በሽታውም ከአደገኛ በሽታዎች አንዱ ተብሎ ስለሚጠራ እያንዳንዱ በኩፓት ሆሊሙ ወይም ባለበት የጤና ማዕከል ምርመራውን ማድረግ እንጂ ለዚህ መጠበቅ እንደሌለበት ነው። በትክክል እኔ አልታመምኩም ማለት ሳይሆን እኔ ጤንነቴ በምን አቋም ላይ ይገኛል ብሎ አስፈላጊው ምርመራ ማድረግ ከፍተኛው የሚመከረው ምክር ነው። ግሩም ነው። ግልጽ የሆነ ይመስለኛል። ሌላው እንደ ስኳር መብዛትም ደግሞ በደም ውስጥ ወይም በሰውነት ውስጥ የስኳር ማነስ ሁኔታም እንዳለ ነው የገባኝ። ስለዚህ ጉዳይ ብታብራራ። ትክክል ነው። መቼም ተፈጥሮ ውስብስብ ነው ይባላል። በአንድ በኩል የበዛው ጎዳን እንላለን፣ በሌላ በኩል ደግሞ ማነሱ ጎዳን እንላለን። እና በስኳርም እንደዚሁ የስኳር መጠን መብዛትና የስኳር መጠን ማነስ ሁለት አይነት ችግሮች ነው ያሉት። በተለይም እንዲያውም ዛሬ የሚነገረው የስኳር ማነስ ችግር በጣም ጊዜ የማይሰጥ ስለሆነ ፈጣን አደጋ ሊፈጥር ስለሚችል በጣም ከፍተኛ ትኩረት መሰጠት አለበት ይባላል። በመጀመሪያ ግን ማነሱና መብዛቱ የሚመጠነው በምንድን ነው? የትኛው ነው መብዛቱን ማነሱን የሚነግረን ለሚለው ዛሬ ሳይንቲስቶች አጥንተው የወሰኑት ምንድን ነው? ጤናማው የሆነው የስኳር የደም ስኳር መጠን ከመቶ በታች መሆን አለበት። ከሰባ እስከ መቶ መሆን አለበት። ትክክለኛው ከሰባ እስከ መቶ መሆን አለበት። ከሰባ ካነሰ ከሰባ በታች ከሆነ ደግሞ አነስተኛ የደም ስኳር መጠን ማለት ነው እና በዚህ ይለዩታል። የታመመውስ ምን ያህል ነው? ታማሚ ነው የምንለው ምን ያህል ነው ለሚለው ደግሞ 12 ሰዓት ያክል ጾሞ አንድ ሰው በሚደረገው የደም ምርመራ ከ126 በላይ ሁለት ጊዜ ወይም ሶስት ጊዜ በተከታታይ ተመርምሮ ከሆነ ይህ ሰው የተረጋገጠ የስኳር ህመምተኛ የስኳር ብዛት ህመምተኛ ነው እንለዋለን። እዚህ ጋር ስለዚህ አንድ ነጥብ፣ ስለዚህ የስኳር ማነሱ አደገኛነቱን በአንድ አረፍተ ነገር ማጠናከር ያስፈልጋል። የስኳር ማነስ ለምን አደገኛ ሆነ? ስኳር በሰውነታችን ውስጥ ኃይል የሚሰጠው ዋናው ነገር ነው። ምግብ ኃይላችን ነው። መኪናው ለምሳሌ ቤንዚን ተሰጥቶት ኃይል ሰጥቶት እንደሚንቀሳቀሰው እኛ ደግሞ ምግባችን በጠቅላላ ኃይል ነው የሚሰጠን። ስለዚህ ይሄ ኃይል ወደ አንጎላችን በየጊዜው ከንጹህ አየር ጋር ኦክሲጅን ወይም ሀምፃን ከምንለው ጋር መድረስ አለበት።
ያ 50 ሊደርስ የሚችለው በኃይል አማካኝነት ነው። ያ ኃይል ከተጓደለ እንግዲህ ከሰባበታች ከሆነ በጣም አነስተኛ ሆነ ኃይል የለም ማለት ነው እና አንጎላችን ያንን የሚፈልገውን 50 ሊያገኛ አይችልም። ስለዚህ አንጎላችን ከፍተኛ የሆነ አደጋ ላይ ወድቅና ከመውደቅ እስከ መሞት አደጋ ድረስ ሊደርስ ይችላል። ወዲያው ነው ፈጣን እርምጃ ካልተወሰደ እና ትልቁ ነገር ደግሞ ምንድነው መፍቴው ደግሞ በጣም ቀላል ነው። መፍቴው ማለት መፍቴው ስትነግረን ምናልባት እንዳናልፈው ነው ምናልባት በኋላም ተታክልልን ትችላለህ። ግን ለምሳሌ ከሰባ በታች ከሆነ የማነስ ጉዳይ ነው። መንስኤው ምንድነው? ከምን እጥረት ነው የሚመጣው? እንግዲህ የስኳር መጠናችን ማነስ ቢያንስ ቢያንስ 1-3-4 ዋና ምክንያቶች ይኖሩታል። አንደኛ በስራም ሆነ በመንገድ መሄድም ሆነ በማንኛውም ከባድ እንቅስቃሴ በመናደርግበት ጊዜ ከአቅም በላይ የሚሆን እንቅስቃሴ ካደረግ ማለት በሰውነታችን ምግብ ሳይኖር በቂ ምንድነው መጠባበቂያ ምግብ በሰውነታችን ሳይኖር ያንን በኃይል ካቃጠልነውና ከጨረስነው ከሰውነታችን ኃይል ይጠፋል። ቀድም እንዳልከው ያለ ነዳጅ ለመጓዝ እንደሞከለ ያለ ነዳጅ መኪና ይቆማል። እኛም ያለዚያ ነዳጅ የሰውነታችን ያንጎላችን ስራ የለባችን ስራ ይቆማል። ሁለተኛው ምክንያት ደግሞ መድኃኒት የሚወስዱ ሰዎች ቢኖሩ በተለይም የስኳር ብዛት መድኃኒት የሚወስዱ ሰዎች ምናልባት ተሳስተው አንዳንዴ ከመጠን በላይ የሆነውን መድኃኒት ወይ ይወጋሉ ወይ ይወጣሉ። ስለዚህ ያ መድኃኒት ያው የኢንሱሊን አይነት ስራ ነው የሚሰራው። ያለውን ስኳር ወዲያው ያዋህድና በፍጥነት አሰርቶ ከአቅም በላይ አሰርቶ ይጨርሰዋል እና በዚህ ጊዜ አይነቱ ነገር ሊከሰት ይችላል። ሌላው ደግሞ ብዙ ጊዜ ጦማችንን እንኑልና እርቦን መጨረሻ ላይ ወደ ምግብ ከምግብ ጋር በመንገናኝበት ጊዜ አይትረፈኝ ብለን ነው ምንበላ አይደለም ሲርበን እና ያን ጊዜ ከመጠን በላይ የበላነው ምግብ እንደገና ከመጠን በላይ የሆነ ስኳር በደማችን ውስጥ ያደርሳል። በደማችን ውስጥ ያንን ስኳር ከመጠን በላይ ሲያደርስበት ልዩ ትዛዝ ይፈጠራል ያንን ስኳር ለማስተናገድ እና ከፍ ያለ የኢንሱሊን መረጨት ይደርሳል። ያ ኢንሱሊን በጣም ሲመነጭ ያን ስኳር ባንድ ጊዜ ደግሞ ከአቅም በላይ ባንድ የሰለሚያጠፋው ያንን በልጭ ተጠገው ያለው ሰው እንደገና ረሃብተኛ ይሆንና የስኳር ማነስ እንግዲህ የበሽታውን በተለይም የስኳር ማነስ ሁኔታ በጥሩ ሁኔታ ገልጸዋል። መፍቴውስ ምንድነው? መፍቴው የሚገርመው ነገር በጣም ቀላል ነው። ችግሩ ከበደ ብለን ነገለጽነው እንጂ መፍቴው ቀላል ነው። አንደኛ ሰዎች የስኳር ብዛት ያለባቸው ሰዎች ሁሉ ጊዜ ከቤታቸው በሚወጡበት ጊዜ ተገቢ ምግባቸውን የተመጠነ ምግባቸውን መመገብ አለባቸው። እንደገና ደግሞ በሻንጣቸው ትንሽ ምግብ መያዝ አለባቸው። እንዲያውም የሚመከረው ምንድነው ስኳርም ቢሆን ከረሜላም ቢሆን ጣፋጭ የሆነ መጠጥም ቢሆን እንኳ ይዘው ሁሉ ጊዜ መሄድ አለባቸው። ምናልባት የሚሆነው አይታወቅም አንድ ነገር ቢሆን በቀጥታ ስኳሩን ባፋቸው አስገብተው ከመላሳቸው ስር አርገው በመመጥመጥ ወዲያውኑ የተብረከረከው ሰውነታቸው መራመድ ያቃታቸው ሰውነታቸው ቀጥ ነው የሚሉት እና ይሄ በጣም ትልቅ ስጦታ ነው። ተፈጥሮ ስጦታ። ስለዚህ ሁሉ ጊዜ መቋጠር መቋጠር ያስፈልጋል። ውሃም ሆነ ስኳር መቋጠርና መውጣት በጣም ጥሩ ነው። በእስራኤል ደግሞ የተለመደ ነው። አዎ በጣም የሚገርም ነው። እንግዲህ ዶክተር ይሄ በሽታ ማለት እንደ ክፉ ዛር ተንከባከቡኝ እሽሩሩ በሉኝ የሚል ነው። ግን ብዙ አያስቸግርም። ለነቃበትና ስልቱን ላወቀው ትምህርት ለወሰደ እንደዚህ አሁን እንደምንለው ብዙዎች አድማጮቻችን ልብ ካሉት ቀላል ነው። ችግሩ ቀላል ነው። መድኃኒቱን በአግባብ መከታተል፣ አመጋገብን በሚሰጠው ምክር መሰረት መፈጸም፣ የሐኪሞችን ምክር ሁልጊዜ ልብ ብሎ ከተግባር ላይ መዋል፣ እንደዚህ ማድረግና ራሳችን ደግሞ ፍላጎት እንዲኖረን ያስፈልጋል። ስለ በሽታው ማወቅ፣ የበለጠ ባህሪውን ማወቅ። እንዲህ ከሆነ እንደ ማንኛውም በሽታ እንደ ማንኛውም ሆኖ ማንኛውም በቂ ስራውን ሰርቶ መኖር ይችላል። ግሩም ነገር ነው። አሁን እያስረዳህ እያለህ በእውነቱ እኔ እንደሚገባኝ ሌላውም አድማጭ እንደሚከታተልና ተመልካች
እንደሚገባው እርግጠኛ ነኝ። ግን እዚህ ላይ አሁን ምን አለ እኔ እንደሚታየኝ ማለት ነው እንደዚህ አይነት ችግር ሲኖር ከዶክተርና ከባለሙያ ጋር መወያየት ይመረጣል። ይሄ አንድና አንድ ግልጽ ነው። ግን ቋንቋን በተመለከተ ማህበረሰባችን አካባቢ ሁልጊዜ አስተርጓሚ ላይኖር ይችላል። እንዴት ነው ይሄንንስ የምትመክረው? ባሁኑ ጊዜ አንደኛ ነገር እግዚአብሔር ይመስገን ልጆቻችን ወንድሞቻችን እህቶቻችን በየመስሪያ ቤቱ ይገኛሉ። ወጭም በሁሉ ሰምረው ይገኛሉ ባይባል ይሄ አንድ ተስፋ የሚሰጥ ነው። ሰዎቻችን በእነዚህ በልጆቻቸው መጠቀም አለባቸው። ሌላው ግን እኛም አንድ ትልቅ መፍትሄ ፈጥረናል በጤና ብሪዮት ድርጅት። እንዲያውም የመጀመሪያው በእስራኤል ሀገር የተሞከረ ታላቅ ስራ ነው። የስልክ የህክምና አገልግሎት ከፍተን ጊዜያችን ምናልባት በዚህ አስፈላጊ የሆነ አገልግሎት እየተሰጠ ነው። አንድ ሰው በነጻ ስልክ ደውሎ ማንኛውንም አይነት የመጀመሪያ እርዳታ ማግኘት ይችላል። በዚህ ዙሪያ ሰባተኛ አመቱን ይዟል። በተሳካ ሁኔታ እያገለገለ ነው የሚገኘው። እንዲያውም በዚህ ጥሩ አጋጣሚ ከዚህ ትልቅ ትምህርት ወስዶ ጤና ጥበቃ ሚኒስቴርም ዛሬ በአገር አቀፍ ደረጃ የትርጉም አገልግሎት እንዲሰጥ ለማድረግ እየሞከረ ነው። 24 ሰዓት መደወልና ማንኛውም እርዳታ በዚህ ዙሪያ መቀበል ይቻላል። የጤና ድርጅቶች በሚሰሩበት ሰዓቶች ሁሉ እና እንዲያውም የ24 ሰዓትም ሁሉ ጥረት እያደረግን ነው። ይህ ስልክ ሁሉም ሰው አለው? ይህንን አሰራጭተናል። ምናልባት አሁን እንደው ይህን አጋጣሚ በመጠቀም መያዝ የሚችል ካለ ቁጥሩን ብትነግረን። መጀመሪያ ነገር የመስሪያ ቤታችን እንዲያው ለጊዜው እንኳን እንትን ብል 04 6211 891 ነው። የትርጉም ግን ሁለት ቁጥሮች አሉን። ለጊዜው በቃል ያላስታውስም እና እነዚህን ቀጥታ በመስሪያ ቤታችን ቢደርሱ ቀጥታ ወደ ትርጉሙ ይሸጋገራሉ። በጣም ጥሩ ነው። እንግዲህ ስለ በሽታው ሁኔታ ስለ መፍትሄ አለ። በጣም ጥሩ ነው። ምክንያቱም ግድ አስፈላጊ ነገር ነው። ነፍሳድንም ማለት ስለሚቻል ይሄንን መረጃ ሁሉም ላያውቅ ስለሚችል ይሄን አጋጣሚ ለመጠቀም ነው ይሄንን ነገር ያቀረብኩልህ። በጣም ጥሩ። እንግዲህ የእንክብካቤው ወይም የመድኃኒቱ አሰጣጥ በሁለት እንደሆነ ነው የሚታወቀው። መርፌ አለ፣ በክኒን መልክም እንደሚዘጋጅ ነው። ይሄ ነገር አሁንም ከህብረተሰባችን ጋር የመመጠኑ ሁኔታ የመወጋቱ ሁኔታ የትኛው አካል ክፍል ላይስ ነው መርፌ ከሆነ የሚወጋው? ማህበረሰባችን ይሄን ነገር መርፌ ሲባል አይደነግጥም ወይ? ስለዚህ ጉዳይ ትንሽ ትለን። እንግዲህ የስኳር ብዛት ህመምን ወደ ህክምና ደረጃ ከተደረሰ መጀመሪያ በክኒን መልክ በሚሰጡ መድኃኒቶች ነው የሚጀመረው እና ሐኪሞች ይህንን የስኳሩን መጠን በየጊዜው ይመዝናሉ። በእነዚያ በክኒን መድኃኒቶች አልስተካከልና አልመዛዘን ካለ በግድ ወደ በመርፌል ወደሚሰጠው የኢንሱሊን ህክምና ይዞራሉ ማለት ነው። በመርፌ የሚሰጠው እንደ ድሮ በጣም አስቸጋሪ አይደለም። በአሁኑ ጊዜ በጣም የተሻሻሉ ልዩ ልዩ ቴክኖሎጂዎች አሉ። እንዲያውም በኪሳቸው እንደ ስክሪፕቶ አንጠልጥለው ይዘው ሂደው በፈለጉት ጊዜ በተወሰነላቸው ጊዜ በየትም ቦታ ሆነው መወጋት የሚችሉበት ምንድን ነው። እዚህ ላይ ቁም ነገሩ ሐኪሞች መጀመሪያ ያስተምራሉ ይህን መድኃኒት እንዴት እንደሚወጉ፣ መቼ እንደሚወጉ፣ ከመውጋታቸው በፊት ከመውጋታቸው በኋላ መሆን ያለበትን ነገር ሁሉ በጥሞና ያስተምራሉ። ዋናው ነገር ለአድማጮቻችን በጣም ለተመልካቾቻችን በጣም የምንመክረው ይህን ምክር ልብ ብሎ አንድ ሰሞን ጥሩ አድርጎ ከተማሩትና ከሞከሩት ከዚያ በኋላ ግን እነሱ ራሳቸው ሌላም ሰው ሊያስተምሩ ይችላሉ እና በዚህ ስጋት ብቻ ህክምናቸውን ከመውሰድ ወደኋላ ማለት የለባቸው። የስኳር ብዛቱ መጠን የኢንሱሊን በመርፌ መወጋት አስፈላጊ ሆኖ የደረሰበት ደረጃ ከደረሰ በግድ በኢንሱሊን መጠቀም ያስፈልጋል። ግድ ነው ያስፈልጋል። እና ይህንን ልብ ማለት ያስፈልጋል። ጥሩ ነው። እንግዲህ ስኳር በሽታን ከወዲሁ መከላከል ይቻላል ማለት ነው በሌላ አነጋገር ወይንስ? ስኳር ብዛት በሽታን መከላከል ይቻላል። ሁሉንም በሽታዎች መቼም አቅምና እውቀት ንቃት ኑሮን ቀደም ብለን ብንጀምረው ሁሉንም በሽታዎች መከላከል የሚቻልበት እድል አለ። የስኳር ብዛት ችግርን ለመከላከል ለምሳሌ አሁን ወጣቶቻችን፣ ህፃኖች፣ ልጆች ካሁኑ ጀምሮ አመጋገባቸው ስርዓት እንዲይዝ
የሚጠጡት መጠጥ ስርዓት እንዲይዝ እና ደግሞ የአካል እንቅስቃሴ በአግባብ የሚከናወን ከሆነ በሚቀጥሉት ጊዜዎች ክፍለ ጊዜዎች እናብራራዋለን። ይህንን እነዚህ ሁሉ የመከላከያ ዘዴው ናቸው። ከዚህ አልፎ ግን ችግሩ ከተገኘ ደግሞ ዛሬ ቀላል ነው፣ በጣም ፍቱን የሆኑ መድኃኒቶች አሉ። ስለዚህ ስኳር በሽታ በዛ በእኛ ህብረተሰብ ውስጥ ብንልም በዚህ መደንገጥ ሳይሆን ብዙ መፍትሄዎች በቅርቡ በእጃችን ስላሉ ዋናው ነገር እነዚህን ጠንቅቆ አውቆ ሁልጊዜ ትምህርት በመቀበል በመንቃት በመገንዘብ ኑሯችንን ከመራ ነው በቀላሉ ከስኳር በሽታ ጋር መኖር ይቻላል። ግሩም ነው። እንግዲህ እንዳልከው አመሉ ከታወቀ እንክብካቤውን ከዛም ወዲህ እንግዲህ ያለውን በእንቅስቃሴም በአመጋገብም ከነበረው ባህል የምግቦችም ሁኔታ ትንሽ ለውጥ ያለበት ሁኔታ አለ። ያንን ሁሉ ከተስተካከለ እንዳመሉ ሊያዝና መኖር ይቻላል። ከዚህ ደግሞ አንዳንድ ሰዎቻችን ምን ይላሉ፣ ለምንድን ነው ስኳር ብዛት በሽታን ማጥፋት በሕክምና የማይቻለው እያሉ ብዙ ጊዜ ይጠይቃሉ። እስካሁን ባለው ሳይንስ ተራቆ በደረሰበት ደረጃ እስካሁን ይህን በሽታም ሆነ አንዳንድ በሽታዎች አሉ ፈጽሞ ማስወገድ የማይቻሉ። ነገ ከነገ ወዲያ ምርምር ሁልጊዜ ነው የሚካሄደው፣ ብዙ ብሩህ አእምሮዎች ይሰራሉ። ነገ ከነገ ወዲያ ደግሞ አንድ መፍትሄ ይኖራል። እንዲያውም ብዙ ፍንጮች እየታዩ ነው። አሁንም ቢሆን የኩላሊት በሽታን፣ የጉበት በሽታን፣ የስኳር ብዛት በሽታን፣ የደም ብዛት በሽታን ሁሉ ከመሰረቱ ለመንቀል የሚቻልበትን ቴክኖሎጂ ለማደራጀት ብዙ ጥረት እየተደረገ ነው። ብዙ ተስፋም አለ። እስከዚያው መጠበቅ ሳይሆን ባለው በአግባብ መጠቀም አለብን። በጣም ጥሩ ነው ዶክተር ሰፈፈ። እንግዲህ እንደማንኛውም በማንኛውም ሚዲያ በምትቀርብበት ጊዜ ያለውን በጤና ዙሪያ ያሉትን ነገሮች በጥሩ ሁኔታ ታብራራልናለህ። ሰዓታችንም እያለቀ ስለሆነ ምናልባት ስኳር በሽታን መቆጣጠርና ለመከላከል በግለሰብና በአገር አቀፍ ደረጃ ምን አይነት እንቅስቃሴ የሚለውን ብለህን ብንቋጨው። አዎ፣ እንግዲህ የዚህ ውይይታችን በጣም ትልቁ መልእክት መሆን ያለበት እያንዳንዱ ግለሰብ የራሱን ጤንነት ለመንከባከብ አዲስ ንቃት መፍጠር አለበት። እዚህ ባለንበት ሀገር ደግሞ ብዙ እድል አለን። ብዙ የሚያስተምሩን ኃይሎች አሉ፣ በጋዜጣ፣ በቴሌቪዥን፣ በራዲዮ። ከዚያም አልፎ ተርፎ እኛ እንኳን በጤና ብሪውት የምናደርገውን ጥረት እንኳ ብናየው በጣም ከፍተኛ ጥረቶች እየተደረጉ ነው እና ህዝባችንን አደራ የምንለው ምንድን ነው፣ በእነዚህ አገልግሎቶች በንቃት መጠቀም ያስፈልጋል። ስትጠሩ መምጣት ያስፈልጋል። ትምህርቱን በአግባብ መካፈል መቀበል ያስፈልጋል። ብዙ ጥረት ተደርጎበት የተደራጀ አሰራር ስለሆነ ይህን እድል በአግባብ እንድንጠቀምበት ያስፈልጋል የሚል ጥሪ ነው የማስተላልፈው። ዶክተር ሰፈፈ አይቸው በአሙታት ጤና ብሪውት ድርጅት የአገር አቀፍ የጤና አጠባበቅ የትምህርት ስራ አስኪያጅ፣ በእውነቱ እንደ ማንኛውም ጊዜ በተለያዩ ሚዲያዎች እንደምትሰጠው ቀለል ባለ ሁኔታ ስለ በሽታው መንስኤና ስለ መፍትሄዎችም አስረድተናል። ከልብ አድርጌ አመሰግናለሁ። ተመልካቾቻችን፣ በዛሬው ጤናችን በሰኞ ፕሮግራማችን የቀረበውን በተለይም በስኳር በሽታ ዙሪያ የነበረው ሁኔታ አዳምጠናል፣ ተምረናል፣ ተከታትለናል። በሚቀጥለው ፕሮግራማችን ወይም ዝግጅታችን በሌላ ርዕስ እስከምንገናኝ ድረስ ጤና ይስጥልን።